ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ደህና እንደሆናችሁ አምናለሁ። በዚህም በጣም ደስ ይለኛል። ቪዲዮዬን ስለምታዩ አስተያየቶቻችሁን ስለምትሰጡኝ እጅግ አድርጌ አመሰግናችኋለሁ። ይህን ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች ደግሞ ምናልባት ቪዲዮን አይታችሁ ከወደዳችሁት፣ ሁል ጊዜ ልታዩት የምትፈልጉት አይነት ቪዲዮ ከሆነላችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ ከጎን ያለችዋን የኖቲፊኬሽን ምልክት የደወል ምልክት ብትጫኗት ኖቲፊኬሽን ታመጣላችኋለች። በየሳምንቱ የሚጫኑ ቪዲዮዎችን መጫናቸውን በተጫነበት ቅጽበት ሹክ ትላችኋለች። ስለዚህ አብረን መሆን እንችላለን ማለት ነው። ዛሬው ቆይታችን የሚሆነው የመጽሐፍ ጥቆማ ነው። የዚህ የመጽሐፍ ጥቆማ ደግሞ እንደምታዩት የፒያሳ ልጅ ከፍቅሩ ኪዳኔ የተጻፈ የፒያሳ ልጅ መጽሐፍ ነው። የዚህ ጥቆማ መነሻውን መድረሻውን መጽሐፉን መውደድ ብቻ ነው። በሱ ውሰዱት። መጽሐፉን አንብባችሁ የወደዳችሁት ሰዎች የትኞቹ መስመሮች ወይ ጉድ አስባሏችሁ፣ የትኞቹ መስመሮች አስደነቋችሁ፣ ምን አይነት ስሜት ተሰማችሁ የሚለውን ነገር ኮሜንት ላይ ብታስቀምጡልኝ ደስ ይለኛል። ያላነበባችሁ ሰዎች ምናልባት ገዝታችሁት መደርደሪያችሁ ውስጥ አስቀምጣችሁ፣ በይደር ያስቀምጣችሁት ሌላ ጊዜ አነበዋለሁ ብላችሁ ያሰባችሁ ሰዎች ይቆጫችኋል። አንስታችሁ አሁኑን አንብቡት የማለት ኩርቆራ ለማካሄድ፣ እንዲሁም ደግሞ ያልገዛችሁ ሰዎች ምንም ሰምታችሁ የማታውቁ ምናልባት ካላችሁ በጣም ቆንጆ መጽሐፍ ስለሆነ ብትገዙት፣ ገበያ ላይ ምናልባት ከሌለ ተውሳችሁ ብታነቡት በጣም የምትወዱት መጽሐፍ ነው ብዬ ስላመንኩ ነው ዛሬ የፍቅሩ ኪዳኔን የፒያሳ ልጅ ለጥቆማ ይዤ የመጣሁት። አብራችን ቆዩ። ይህ መጽሐፍ እንደው ጠቅለል ባለመልኩ ምንድን ነው ሳነበው የተሰማኝ የሚለውን ነገር ለማስቀመጥ የመጀመሪያው ስሜት የሚቀድመው ደስታ ነው። ማለት ደስታ ነው ስላችሁ እየሳቃችሁ ነው የምታነቡት። እያንዳንዱ መስመሮች ያስቋቸዋል። እያንዳንዱ ገጠመኞቻቸው ፈገግ ያሰኟቸዋል ምናምን። ከዛ ደግሞ ባለፈ መደነቅ በጣም አለበት። መደነቅ አለበት ስላችሁ ወይ ጉድ እያላችሁ ነው የምታነቡት። ብዙ መስመሮች ወይ ጉድ አስብለውኛል። ወይ ደግሞ አንድ ሰው ቁጭ ብሎ አጠገባችሁ እየተረከላችሁ የራሱን ታሪክ እያወራላችሁ ወይ ጉድ እያላችሁ እየተመሰጣችሁ የምትሰሙት አይነት ስሜት ነው የተሰማኝ። ምክንያቱም ሲጽፉት በአንደኛ መደብ የአማርኛ አጻጻፍ መንገድ ነው የጻፉት። ራሳቸው ስለሆነ የሚተርኩት በጣም አጠገባችሁ ቁጭ ብለው እያወሩላችሁ የምትስቁ እያወሩላችሁ የምትገረሙ ነው የሚመስላችሁ ስታነቡት። ልክ መጽሐፉን ማንበብ ስጀምር ያው ሁልጊዜ መጽሐፉን ከማውጫው ቀጥሎ አይታችሁ ስትሄዱ ምስጋናው ከዛ መግቢያ አይደለም የሚገኘው እና ምስጋናው ላይ ሁለት አንቀጾች በጣም ገርመው ነበር የጀመርኩት። የመጀመሪያው ራስን ማመስገን አይቻልም እንጂ በመጀመሪያ መመስገን የሚገባው መጽሐፉን የጻፈው ሰው መሆን ነበረበት። ደራሱ ባይጽፍ ኖሮ ከዚህ በታች ስማቸው የተዘረዘረው ሰዎች ጣልቃ ባልገቡና ባልተመሰገኑ ነበር ይላል። ሰዎች በልባቸው የሚያስቀሩት አይነት ስሜት ይመስለኛል ይሄ። መጽሐፍ ላይ አይቼው አላውቅም ወይም መግቢያ ላይ እኔ አጋጥሞኝ አያውቅም። ምክንያቱም ምስጋና ብለው ሰዎች ደራሲዎች ሲያመሰግኑ ሰው እከሌ እንዲያርጎልኛል እከሌ እከሌን እናመሰግናለን ነው እንጂ ራሳቸውን ሲያመሰግኑ በጽሁፍ ደረጃ አይቼው አላውቅም። እኔ አላጋጠመኝም እና ገርሞኝ ነበር ይችን መስመር ያየኋት። ምክንያቱም ፈገግ አሰኝታኛለች። ይሄ ለራስ ብቻ የሚወራውን ነገር ወደ ጽሁፍ ማምጣት መቻል ብዬ ገርሞኝ ነበረ። ከዛ ደግሞ እዛው ምስጋናው ላይ ምን ይላሉ? መጽሐፉ በእጃችሁ ሲገባ አንዳንዶቻችሁ ብራቮ ፍቅሩ ማለታችሁ አይቀርም። ይልቁንም ኪሳራ ውስጥ እንዳልገባ መጽሐፉን ከመግዛታችሁም ሌላ ሌሎችም እንዲገዙ ለቅሶና ሰርግ፣ እቁብና እድር ላይ ለቀበሌ ስብሰባ ስትገናኙ ፕሮፓጋንዳ ብትረጩልኝ አይከፋም ይላሉ። እሳቸውም ብታነቡላቸው ደስ ስለሚላቸው፣ ፕሮፓጋንዳ ብትረጩላቸው ደስ ስለሚላቸው የሚሆን አንዷ ፕሮፓጋንዳ ረጭ ሆኛለሁኝ እና ብታነቡት የምር የምትወዱት መጽሐፍ ነው ለማለት ነው። አዝናኖት ስሜት እንዲሰጠር አድርገው በቆንጆ ሁኔታ የጻፉት መጽሐፍ ነው ብዬ ነው የማምነው። እሳቸው ሲሉት ምንድን ነው የሚሉት? ይህን ሁላ ታሪክ እንግዲህ አይምሯቸው ውስጥ የነበረ ከዛ በትዝታ የተቀመጠ ከዛ ፈረንሳይ ሀገር ኑሯቸውን ኑረው 33 ዓመት ውጭ ቆይተው በ25ኛ ዓመታቸው ነው ወደ ኢትዮጵያ እንኳን የተመለሱት እና እንደዛ የቆየ ሰው እንደዚህ አይነት
ትዝታውን በልቡ ሰንቆ ከዛ መጽሐፍ ላይ እንደዚህ በቆንጆ ሁኔታ ስም ከናባት ነው የሚጽፉት። እና እንዴት ነው ያረሷቸው? እንዴት ነው ይሄ ሁላ ነገር በሰነድ የተቀመጠው ብዬ በጣም ደንቆኛል። እና የምር ነው የምትወዱት፣ እውነት አንበቡት። ጋሽ ፍቅሩ ኪዳኔ እንግዲህ ጉለሌ ነው የተወለዱት። ጉለሌ ነሳቸው። በሳቸው ገለጻ መሰረት በእኛ ዘመን ይላሉ ማዘጋጃ ቤት የቀየሰልን ቀበሌ ስላልነበረ ከአቡነ ጴጥሮስ ሐውልት አንስቶ በአዲስ አበባ ከተማ በቅድሚያ የተሰራውን አስፋልቱን ጎዳና ተከትሎ እንግዲህ ልብ በሉ፣ በቅድሚያ የተሰራውን አስፋልት ጎዳና ማለት አንዲት አስፋልት ነበረች ማለት ነው። እስከ ገፈርሳ ያለውን ጉለሌ ነበር የምንለው። አስፋልቱም የቆመው አዲስ ዓለም ሆለታ መናገሻ ከተማ ይሆናል ተብሎ የታሰበው የአፄ ምኒልክ ቤተ መንግስት የተሰራበት ድረስ ነው። አልፎም ተርፎም የመስፍን ሐረር መንገድንና አርበኞች መንገድን በማገጣጠም የወይዘሮ አሰለፈች ሰፈር ገዳም ሰፈር፣ ጣሊያን ሰፈር፣ አባ ቆራን ሰፈርን በመቀላቀል የጉለሌን ግዛት አስፍተነዋል ይላሉ። የመጽሐፉ ሽፋን ላይ ምን ይላል? ዘብሔረ ጉለሌ ፒያሳ አዲስ አበባ ሸዋ ኢትዮጵያ አፍሪካ ዓለም ብለው ነው የሚያስቀምጡት። ልክ እንደዚህ እውነትም ግን እዚህ መጽሐፍ ውስጥ ጉለሌን ብቻ ወይ ደግሞ ፒያሳን ብቻ አይደለም የምናየው፣ አዲስ አበባ እናያለን። ከዛ እውነታቸውን ነው አፍሪካ የዞሩባቸው ሀገራት ከ180 ምናምን በላይ ሀገራት ዞረዋል። በርካታ ስራ ነው የሰሩት። ዓለም ላይ ዞረዋል። አፍሪካ ዓለም ብለው የሚያስቀምጡት እሳቸውም ያንን ተሞክሮ እዚህ መጽሐፍ ውስጥ እንደምናገኘው እርግጠኛ ስለነበሩ ነው። እውነትም ደግሞ አግኝተነዋል ብዬ ነው የማምነው። ምክንያቱም በጽሁፍ ብቻ ሳይሆን በጣም ጥሩ ነገራቸው ደግሞ ደስ ያለ ሌላው በፎቶ እያንዳንዱ የጽሁፍ ግርጌ ስር እያንዳንዱ የጽሁፋቸው የታሪክ ግርጌ ስር ፎቶዎች አባሪ ሆነው ተቀምጠዋል እና በራሳችን ከምንስለው በተጨማሪ እዛ ጋ ያለውን እውነተኛውን ምስልም አስቀምጠው ረድተውናል በደንብ እንድናየው እና በጣም የወደድኩት ሌላው ነገሩ እሱ ነው። ከዛ በተረፈ ግን ጋሽ ፍቅሩ ኪዳኔ እንግዲህ የመጀመሪያው የስፖርት ጋዜጠኛም ነበሩ። የመጀመሪያው የስፖርት ጋዜጠኛ የሆኑበት ደግሞ መንገድ የተጀመረው አባታቸው የጊዮርጊስ ክለብ አባል ነበሩ እና ከእሳቸው ጋር ሜዳ ይሄዱ ነበረ። ከዛ በኋላ የመጽሐፉ ወይ ደግሞ ስለ ስፖርት የመዘገቡ ነገር አደረባቸው እና የዛሬቱ ኢትዮጵያ ጋዜጣ ላይ ገጽ ተሰጥቷቸው መጽሐፍ ጀመሩ። ከዛ በኋላ ደግሞ የኢትዮጵያ ሬዲዮ ላይ ዘጋቢ ወይ ደግሞ የስፖርት ጋዜጠኛ ሆነው ገቡ ማለት ነው። እና ብዙ የመጀመሪያ እያሉ የሚያስቀምጧቸው ነገሮች ወይ ጉድ እያልኩኝ እንዳነብ ያደረገ ሌላው ደግሞ ይህ መጽሐፍ የወደድኩበት ሌላው መንገድ ደግሞ እሱ ነው። ብዙ መስመሮች አስደንቀውኛል የምር ማለት ነው። ካስደነቁኝ መስመሮች መካከል ለምሳሌ ጣሊያን አገራችንን በወረረች ጊዜ ሜክሲኮ የኛ ደጋፊና ለእኛ ተከራካሪ ስለነበረች በአዲስ አበባ አንድ አደባባይ በስሟ ተሰይሟል ይሉናል። ሜክሲኮ ሰፈር መሆኑ ነው እንግዲህ እዛው መስመር ላይ። በ1968 ሜክሲኮ የኦሎምፒክ ጨዋታዎችን ለማስተናገድ ስትዋትት ኢንተርናሽናል ኦሎምፒክ ኮሚቴ በዘር ልዩነት ምክንያት ከኦሎምፒክ ጨዋታ የታገደችውን ደቡብ አፍሪካ እንድትጋበዝ ወሰነ። የኢትዮጵያ ኦሎምፒክ ኮሚቴ ደቡብ አፍሪካ ከተጋበዘች በጨዋታዎቹ የማይካፈል መሆኑን ለጋዜጠኞቹ መግለጫ ሰጠ። ከአባላቱ መካከል 41 ሀገሮች የኢትዮጵያን ሀሳብ በመደገፍ ደቡብ አፍሪካ ከተካፈለች የማይካፈሉ መሆናቸውን አሳወቁ። አዲስ አበባ የሚገኘው የሜክሲኮ አምባሳደር ወዳጃችን የሆነች ኢትዮጵያ እኛን ሳታማክር እንዴት ይህን አይነት ውሳኔ ታስተላልፋለች በማለት አቤቱታውን ለውጭ ጉዳይ ሚኒስቴር እና ለጠቅላይ ሚኒስቴር ጽህፈት ቤት አቀረቡ። ሁለቱም ሚኒስቴሮች ስለዚህ ጉዳይ ምንም እንደማያውቁ በመግለጻቸው ጉዳዩ ጃንሆይ ዘንድ ደረሰ። ጃንሆይ ጸሐፊ ትእዛዝ አክሊሉ ሀብተወልድን እና አቶ ከተማ ይፍሩን ጠየቋቸው። እነርሱም ለአምባሳደሩ በሰጡት መልስ መሰረት ምንም የምናውቀው ነገር የለም በማለት መለሱ። ከጃንሆይ አካባቢ አንድ ሰው ይድነቃቸው ሊሆን ይችላል በማለት ጠቁሞ እንዲጠራ ተደረገ። ጃንሆይ አንተ ነህ ወይ የኢትዮጵያ እንደሳቸው ላለ ምንም ጃን ወይም አንተ ነህ ወይ ኢትዮጵያ አትካፈልም ብለህ የወሰንከው ብለው ጋሽ ይድነቃቸውን ጠየቁት። አሁን እኔ ነኝ በማለት መለሰላቸው። አክሊሉንና ከተማን ሳታማክር እንዴት መግለጫ ትሰጣለህ ሲሉት
ግርማዊነቱ ዘረኛው የደቡብ አፍሪካ መንግስት በማንኛውም መድረክ እንዳትካፈል መታገል እንዳለብን ቋሚ ትእዛዝ ሰጥተዋል። እርምጃው የተወሰደው በዚሁ መሰረት ነው። በተጨማሪም ጉዳዩ መንግስትን ስለማይመለከት ውሳኔውን የሰጠው የኢትዮጵያ ኦሎምፒክ ኮሚቴ ነው ብሎ ገለጸላቸው። ጃንሆይም ደስ ብሏቸው በለ ሜክሲኮ አምባሳደር ሄደ አስረዳው በማለት ትእዛዝ ሰጡት። አይገርምም? መንግስት ስለማያገባው የኦሎምፒክ ኮሚቴ ነው የሚያገባው ብዬ ራሴ ወስኛለሁ ሲሉ ጋሽ ልነቃቸው ተሰማ። ጃንሆይም በበኩላቸው ደስ ብሏቸው በልሺ እንግዲህ ብለው ሲመልሱ አይደንቅም? የምር ደንቆ እያነበብኩት መስመር ነው። እና ደግሞ ድምፅ ኖሮን እኛ ኖ ያኛው ሀገር ከተሳተፈ እኛ እንሳተፍም ብለን ከዛ 41 ሀገሮች እኛን ደግፈው ሲቆሙ። ሌላው በጣም ከዚህ መጽሐፍ ውስጥ የገረመኝ ነገር ደግሞ የመጀመሪያ እያሉ የሚያስቀምጡት ነገር መብዛት ነው። ለምንድነው የገረመኝ? ብዙ ነገሮቻችን ለካ አሁን ላይ ያሉት መሰረታቸው በዛ ዘመን ነው እንደ የተጣሉት ብዬ እንዳስብ አድርጎኛል። ምክንያቱም ብዙ ነገር የመጀመሪያ ብለው የሚያስቀምጧቸው ነገሮች አሁን ላይ ይሄ መሰረታዊ የምንላቸው ለምሳሌ አሁን ሊፍት ብለው የሚያስቀምጡት አለ። የራስ ደስታ ሆስፒታል ውስጥ ጣሊያን የሰራው ራስ ደስታ ሆስፒታል ውስጥ ሁለት ሊፍት ነበረን ይላሉ። እና የመጀመሪያዎቹ በሊፍት የተሳፈርን ሊፍት ላይ የወጣን ወጣቶች ነን እኛ የፒያሳ ልጆች ብለው ነው የሚያስቀምጡት። በጣም የገረመኝ ሌላው መስመር ደግሞ ስለ እግር ኳሳችን የሚያወሩት ነው። ማለት አሁን የኢትዮጵያ ብሔራዊ ቡድን ሳስብ እና እዚህ ጋር የነበረውን አይነት ነገር ሳስብ በጣም ስለገረመኝ ነው። ምን ይላል? ከግብፅና ከላይቤሪያ በቀር ሌሎቹ የአፍሪካ ሀገሮች ገና ነፃ ስላልወጡ ወደ ሀገራችን መጥተው የሚጫወቱ ስለሌሉ ቡድናችን የሚገጥመው ከአውሮፓውያን ጋር ነው ይሉናል። አይገርምም? ኧረ ታምር ነው ይህ መጽሐፍ። እውነት አንብቡት፣ ትወዱታላችሁ። አብራችሁኝ ስለነበራችሁ ስላያችሁኝ እጅግ አድርጌ አመሰግናችኋለሁ። የሚቀጥለው ሳምንት በተመሳሳይ ሰዓት በሌላ ሁኔታ እንመጣለን። እስከዛው ድረስ እንግዲህ ቪዲዮውን ለመጀመሪያ ጊዜ ያያችሁ ሰዎች አሁንም ሰብስክራይብ አድርጉ። እያያችሁም ደግሞ ሰብስክራይብ ያላደረጋችሁ ሰዎች እንደዚሁ ሰብስክራይብ አድርጉ፣ ቤተሰብ እንሁን። አመሰግናለሁ በጣም። ቸር ቆዩኝ።